በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በሦስትነቱ ቅዱስ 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 ይባላል። ስለዚህ እኛም እንዲህ ያን እናመሰግነዋለን። በሰ የብርሃን ቀሚስ የሚሰማ ለሰው የሚደርስ ይገባዋል እኔ መወደስ በሰ የብርሃን ቀሚስ የሚሰማ ለሰው የሚደርስ ይገባዋል እኔ መወደስ ይገባዋል እኔ መወደስ ቅዱስ ነው አንዱ ወልድ ቅዱስ አንዱ መንፈስ ቅዱስ ማንም በማይቀርበው ብርሃን ይኖራል በድልታ በመወደስ አርባዕቱ እንስሳት ጸወተ መንበሩ ደግሞም በሃያአራቱ በአእላፋት መዝሙር ይጮሃል ሁሉ በፊቱ ሶስትነ
በበረከቱ ያለው በመለኮቱ ከዘላለም ዘመን እስከ ዘላለም ይኖራል በጌትነቱ እምነትና ፍቅር ለሰው ያስተማረ ስላሴ ጥበብ ነው ለኛ በወልድ መገለጥ ገብተናል ከክብሩ ተሰቅሎ ሆኖን ሰፒድንቁ ሰርዲኖ ድንጋይ መስላል ክብሩ ሲታይ መስጋና ሳይመጣ መዝሙር ሳይሰራ ምስጉነው እርሱ በላይ በክብሩ ሲወጣ በክብሩ ሲገባ ምርዳን ጽኑ ተራራ በልብ የሚወደድ ፍቅር ነው የሚኖር እየተፈራ ሃሌሉያ ክብረት